ክብር ለኢየሱስ ይሁን። የጌታ ኢየሱስ ክርስቶስ መሆን ወገኖቼ ደስ ያሰኛል። አሜን። እናንተ የማናችሁ? የማናችሁ? እስቲ በጩኸት ሲከፋርጋችሁ ሲከፋርጋችሁ የእግዚአብሔር የኢየሱስ አሜን። ኢየሱስ ጌታ ነው። በምድር ላይ ትልቁ በረከት የኢየሱስ መሆን ነው። አሜሪካ ሀገር መጣት አይደለም ፈላስፋ መሆን አይደለም ጨረቃ ላይ መሄድ መጣት አይደለም። ምድር ትልቁ በረከት የክርስቶስ መሆን ነው። ክብር ለጌታ ይሁን። የክርስቶስ መሆን ወገኖቼ አንድና አንድ በረከት ነው። አሜን። ትልቁ በረከት ምንድነው? የጌታ መሆን፣ የክርስቶስ መሆን። ይኸው አንደኛ በረከት ዋነኛ በረከት የክርስቶስ መሆን ነው። ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። አንደኛ ትልቁ በረከት የክርስቶስ ኢየሱስ መሆን ነው። ስለ ኢየሱስ ክርስቶስ ነው ማለት ስለ ክርስቶስ ነው። እኔ ኢየሱስ ነኝ። እግዚአብሔር ይመስገን። እንግዲህ ይሄ ወገኖች ይሄ መጽሐፍ በምድር ላይ ካሉ መጽሐፎች ሁሉ የተለየ መጽሐፍ ነው። አሜን። እስከዚህ ከህይወት መጽሐፍ ዛሬ እናያለን። ምዕራፍ 15 ላይ ዮሐንስ ወንጌል እናወጣና እናነባለን። የህይወት መመሪያ የተለየ መጽሐፍ፣ ከባዮሎጂ መጽሐፍ የሚለይ፣ ከሂስትሪ መጽሐፍ የሚለይ፣ ከተለያዩ መጽሐፎች የሚለይ የተለየ የተባረከ መጽሐፍ ነውና እስከዚህ ህይወት መጽሐፍ እስቲ ዛሬ እንመለከታለን። ምዕራፍ 15 ዮሐንስ ወንጌል ቁጥር 1 ጀምሮ አንባለው እስከ 11 ድረስ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር እችን በደንብ ያዙልኝ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉ። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ውጭ ይጣላል፣ ይደርቅማል፣ እነሱንም ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ እንትኑትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ። በፍቅሬ ኑሩ። እኔ የአባቴ ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የምንማርበት ርዕስ ኮኔክት የሚል ነው። በእንግሊዘኛ ኮኔክት ይባላል። ሲኮኔክት በሉልኝ። ሲኮኔክት ሲኮኔክት በሉልኝ። ሲከፋ አድርጋችሁ ሲ እንደገና ኮኔክት። በአማርኛው መጣበቅ ብየዋል፣ ወይ ደግሞ ተጣበቅ ተጣበቅ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አባት ወይ በኢየሱስ ስም ክብር ለአንተ ይሁን። ስለ ቅዱስ ቃልህ ባርካለሁ። ስለ ሕያው ቃልህ ስም የተባረከ ይሁን። አምላኬ እግዚአብሔር ሆይ በዚህ ማለዳ የልብህ ሐሳብ ወደኛ ይምጣ። ጌታ ሆይ ጸልያለሁ በጌታ በኢየሱስ ክርስቶስ ስምና ስልጣን። አባት ሆይ የልብህ አጀንዳ
አባቱ ያውቃል የልብ አጀንዳ አንድና አንድ ነው እሱ ኢየሱስ ክርስቶስ አቤቱ ጸልያለሁ ወደዚያ መልሰን ወደዚያ ክብር መልሰን ወደ ኢየሱስ መልሰን አባቶ ኢየሱስ እንደገና በልባችን ተስሎ ጌታው እንድታግድ ጌታው ጸልያለሁ እንባርካለን እናመሰግናለን በነገር ሁሉ ከፍና አርጋለን አስተምረን በኢየሱስ ስም ጸልይ አሜን የክርስትና ህይወት ወገኖቼ የክርስትና ህይወት አንኳሩ ማን ነው ክርስቶስ ነው የክርስትና ህይወት ማዕከሉ ሴንተሩ ማን ነው ኢየሱስ ነው ክብር ለጌታ ይሁን የክርስትና ህይወት ማዕከሉ መካከለኛው ምሰሶ አማዱ ማን ነው ክርስቶስ ነው ክርስቶስ ከወጣ ክርስቶስ ከሌለ ክርስትና ምንድን ነው? ሪሊጅን ነው የሚሆነው። እንደ ቡድሃ እንደ እስልምና ነው የሚሆነው። ከዛ የተለየ አይሆንም። የክርስትና ህይወት ወገኖቼ አማዱ ኢየሱስ ክርስቶስ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክርስቲያን በሚለው ስያሜ ውስጥ ሜን ናውኑ ምንድነው? ክራይስት ነው። ሩት ናውኑ ክራይስት ነው። ክራይስት IAN ክርስቲያን የክርስቶስ ማለት ነው። ወገኖቼ የክርስትና ህይወት ክርስቶስን ካወጣችሁበት ባዶ ነው። ባዶ ባዶ ሪሊጅን ነው የሚሆነው። ክብር ለጌታ ይሁን። ወገኖች የክርስትና ኑሮ የክርስትና እምነት የክርስትና ህይወት አንደኛ ክርስቶስ አራሚ አሜን ነው ወይ አራሚ አራሚ ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወገኖቼ ከዚህ ምሰሶ ከሆነው ክርስቶስ ጋር መጣበቅ አለብን፣ ኮኔክት ማድረግ አለብን። ክብር ለጌታ ይሁን። እዚህ ስፍራ ስንመለከት ምን ይላል ቃሉ? ሁለተኛው የወይን ግንድ እኔ ደግሞ ገበሬው አባቴ ነው ደግሞ እናንተ ምኖች ናችሁ አለ፣ ቅርንጫፎች ናችሁ አለ። ኢየሱስ ክርስቶስ የወይኑ ምንድነው? ግንድ ነው። የወይኑ ግንድ ነው። እኛ ምኖች ነን? ቅርንጫፎቹ ነን። እኛ ቅርንጫፎቹ ነን። ከግንዱ ጋር ተጣብቀን ያለን ቅርንጫፎቹ ነን። ስለዚህ ቅርንጫፍ በወይኑ ግንድ ካልሆነ ምን ማለት አይችልም ማለት ፍሬ ያፈራ አይችልም ማለት። እናንተም እንዲሁ ደግሞ በኔ ባትኖሩ ፍሬ ልታፈሩ አትችሉም ማለት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኢማጂን አንድ ቅርንጫፍ የወይኑን ግንድ አልፈልግም። እኔ በራሴ ምሉ ነኝ፣ በቂ ነኝ፣ አታስፈልገኝም ብሎ ተገንጥሎ ብቻውን ቢቀመጥ ዋጋ አለው ወይ? ዋጋ የለው። ሊያፈራ ይችላል? አይችልም። ግሪን ሆኖ ቆይት ይችላል? አይችልም። ምን ነው የሚሆነው? ይጠወልጋል፣ ይደርቃል፣ ዋጋ አይኖረውም። ስለዚህ ቅርንጫፍ በራሱ ምንም ጥቅም የለው፣ ምንም ዋጋ የለው። ከግንዱ ጋር መጣበቅ አለበት። አሜን አሜን።
ጌታ ይመስገን። ለክ እንደዚሁ ራስህ በህይወት ከክርስቶስ ጋር መጣበቅ አለብህ። ያው ከራሱ ከኢየሱስ ጋር መገናኘት አለብህ። ከክርስቶስ የወጣ ጊዜ ከግንዱ የወጣ ጊዜ ዋጋ የለህም። ምንም ብታረግ በምድር ላይ ብትሮጥ ብትሽከረከር ብትሰራ ብትማር ዋጋ የለህም። አትረባም። ከግንዱ ጋር ከኢየሱስ ክርስቶስ ጋር ተጣበቅ። ኮኔክት with Jesus. ወገኖቼ ከኢየሱስ ክርስቶስ ጋር ተጣበቁ። አሜን። ስጉን ያለው ሰው ከኢየሱስ ጋር ተጣበቀ ማለት ኢየሱስ ጋር እንደባጭ ይገብት ከኢየሱስ ጋር ተጣበቀ። connect with Jesus ወንት connect with Jesus ንገሩት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከኢየሱስ ጋር መጣበቅ ከኢየሱስ ጋር መሆን ወገኖቼ ከክርስቶስ ኢየሱስ ጋር ከሱ ጋር መጣበቅ የምጥኝ ማለት ከሱ ጋር መሆን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወገኖቼ እንደገና ሳያችሁ ኢየሱስ በውሃ ላይ የታመደ ሲሄድ እነ ጴጥሮስ ጀልባ ውስጥ ነበሩ አይደል? ምን አለ ጴጥሮስ ጌታ አንተ ከው ወራት እንደመጣ እና ምን አርገኛል? እዘዛለ ና አለው ኢየሱስ። እና ጴጥሮስ ከጀልባው ውስጥ ወርዶ ባህሩ ላይ መራመድ ጀመረ። ምኑ ላይ? ውሃው ላይ። አረ ኢየሱስ ጌታ ነው። እናንተ ውሃ እኮ ይሄ እኮ ተረት አይደለም እኮ። ሄሎ ይሄ ተረት ሳይሆን የተፈጸመ ነገር ነው። በውሃ ላይ በጥብሪያዶስ በገሊላ ባህር ላይ መራመድ ጀመረ። ልክ እንደ ኢየሱስ ጴጥሮስ ማሽ ከበዴ ቦና ማሳንዴያ አረ ሃሌሉያ አረ ሃሌሉያ። ወገኖቼ ይቻላል። አረ ይቻላል። ችግርሽ ላይ መረማመድ ትችያለሽ። ሄሎ በሚያስፈራው ጉዳይ ላይ በሚያስፈራው በማይደፈረው ነገር ላይ በእምነት መራመድ ይቻላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እና ያ ባህሩ እየተመመ ይያለ ባህሩ እየተናወጠ ይያለ ጴጥሮስ መራመድ ጀመረ። እና ሲራመድ አይኖቹ ማላይ ነበሩ። መጀመር ላይ ማላይ አይኖቹ ይሳይ ነበሩ። ኢየሱስን አትኩሮ ነበር ይራመድ ነበረው። ከዚያ በኋላ ግን ይተራመደ ይያለ አሁን አይኖቹ ከኢየሱስ ለቀላም ምን ማለት ጀመረ? ውሃውን ባህሩን ምን ማለት ጀመረ? ማየት ጀመረ። ሲመለከት ፈራ። በዚህ ጊዜ ወደ ውስጥ መግባት ጀመረ። መውረድ ጀመረ ጴጥሮስ። ለምን? አይኖቹን ስላነሳ ከማን ላይ? ከኢየሱስ ላይ። ይኸውላችሁ ቀድሞም ባህሩ ባህር ነው፣ ደግሞ አሁን ሲወርድም ባህሩ ያው ነው፣ ባህር ነው። በቅድሚያ ኢየሱስ ላይ ስላተኮረ እሱን ስላየው ችግሩ እያለ መራመድ ቀጠለ፣ መሄድ ጀመረ። ነገር ግን ከኢየሱስ ላይ አይኖቹን አንስቶ ወደ ቀኝ ወደ ግራ ማረኑ ሲመለከት መውረድ ጀመረ።
ብላችሁ ስሙ። በምድር ላይ ብዙ ችግሮች አሉ። ብዙ ችግሮች አሉ። ብዙ ማዕበሎች አሉ። ብዙ ጥያቄዎች፣ ብዙ መከራዎች አሉ። የነዚህ ማዕበሎች ዋና አጀንዳ እናንተ ከኢየሱስ እይታ ከኢየሱስ ፎከስ መለየት ነው። Hello. ያሶ ባውስ ያለው ዘንዶ ባውስ ያለው አሳ ነባሪ ማረሉ ነውጡ አጀንዳቸው አንድ ነው። አንተ ከኢየሱስ ክርስቶስ ከጠራ ጌታ ችግሩ ይያለ ከሚያላምድ ጌታ መለየት ነው። ያን ይቀላል አ ለብዙ ጊዜ ችግር ላይ ስትራማመድ ስትሄድበት እንዳስፋት በሚያስፈራ ሁኔታ ውስጥ በሚያስፈራ ችግር ላይ በማይመች ነገር ላይ በማይከድበት ጉዳይ ላይ በእምነት ስትራማመድ ስትሄድ ቆይተ ከኢየሱስ ጋር ሆነ ከሱ ጋር ተጣብቀ በሱ ላይ ፎከስ አድርገ ስትሄድ ከረመ ማዕበሎቹ በብዙ መልክ በብዙ መንገድ እነዚህ አዞቹ እነዚህ ዘንዶቹ ሲሞክሩ ቆይተው ቆይተው አቴንሽን ከኢየሱስ ላይ አንስተ ዞርስት አንተ መሳብ ይጀምራል። ወገኖቼ ተጀምራሉ። ወገኖቼ አይናችሁ በኢየሱስ ላይ አጥኑ። አራሜን አራሜን አራሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ይወላችሁ ፎከስ ኦን ጂሰስ ናት ኦን ዘ ዋተር። Hello. ነገራችሁ ላይ ሳይሆን ኢየሱስ ላይ ፎከስ አድርጉ። ችግራችሁን እርሱት። ኢየሱስን ብቻ ተመልከቱ። እሱንና እሱን ብቻ ተመልከቱ። ማዕበሉ እየጮኸ እያለ ብዙ ድምጾች እያሉ ብዙ ነገሮች እያሉ ግን ኢየሱስ ኢየሱስ ይበሉት፣ ኢየሱስ በሉት። ከሱ ጋር ተጣበቁ። ካልሆነ ወገኖች ያወርዳችኋል፣ ያወርዳችኋል። Focus on Jesus. Connect with Jesus. ክብር ለጌታ ይሁን። አረ ክብር ለጌታ ይሁን። ይወላችሁ ክርስቲያን ማለት በምድር ላይ የተባረከ ፕሪንስ the child of most high god ነው። ሄሎ ኤው አንተ አንቺ ማለት ተራሱ አይደላችሁ። ባይ ዘ ወይ ተራሱ አይደላችሁ። እሺ ንገሩት። ባይ ዘ ወይ ተራሱ አይደለሽም አይደለህም ሳበር። No, I'm serious. I'm very, very serious. Tarasu adillachu. Hello. Tarasu adillachu. Buzu so zinnenya mon ifelgal. Buzu so betam zinnenya mon ifelgal. Mindin yalaw yalawakut already zinnenya nacho. Isti already zinnenya na belut. Gunacho yalluus. Already zinnenya. Meche መቼ ኢየሱስን ያገኘበት ቀን ዝነኛ ሆናል። ሃሌሉያ! ኡ መቼ ያ በዛች ቀን ኢየሱስ ወደ ህይወቴ ናግባ ስለ ህይወት በጻፍሳለኝ ብለ
በዛች ቀን በዛች ሞመንት ዝነኛ ሆነሃል ስምህ በአሜሪካ መስገብ ላይ ሳይሆን በመንግስተ ሰማያት በህይወት መጽሐፍ ላይ ተጽፏል እረ ኢየሱስ ጌታ እግዚአብሔር አምላክ በስምህ ጠርቶሃል የመንፈስ ቅዱስ ማህተም አርፎብሃል በዛች ቅጽበት ከጨለማ ወደ ብርሃን ከሞት ወደ ህይወት ከሰይጣን ስልጣን ወደ ክርስቶስ ግዛት በፈለስክበት ቀን በዛች ቀን ኦልሬዲ ዝነኛ ሆናል አይገርምም እኔ ዝነኛ ነኝ በሉ እኔ ዝነኛ ነኝ በሉ አትፍሩ እኔ ዝነኛ ነኝ ማን ነው ዝናችን ኢየሱስ ነው ዝናችን ማን ነው ኢየሱስ ነው ዝናዬ ኢየሱስ ነው ሃሌሉያ ሃሌ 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 ሃሌሉያ ኦ ሃሌሉያ ሃሌሉያ ዝነኛ ነኝ ዝነኛ ነሽ ዝናሽ ኢየሱስ ነው ዝና ኢየሱስ ነው ሞገስ ኢየሱስ ነው እና ተራስ አይደላችሁ ወገኖች ሄሎ ትረስት ሚ እና ደግ እንደዚህ እንደዚህ ላይ እጆት ያለውን ፓወር ባሳያችሁ ለምን አራሜን አራሜን ይወላችሁ በመንፈስ መስተዋት ራሳችሁን ብታዩ በመንፈስ መስተዋት ተሽቁ ቆማችሁ ብታዩ ብዙ ማዕረግ ያላችሁ የብርሃን ጸዳል የከበባችሁ በቀኝና በግራ የሚያስፈራ ቦዲጋርድ ያላችሁ በቀኝና በግራ ሰይፍ የመዘዙ የሚያስፈሩ ግዙፋን መላእክቶች የሚጠብቋችሁ ሰዎች ናቸው መቼ right now በህይወት አድርገን አለን right now በጎኔ ውስጥ ቦዲጋርዶች አሉ ክብር ለጌታ ይሁን ይላችሁ ሰይጣን ይሄ ኮከብ የተባለው የንጋት ኮከብ የተባለው ሰይጣን እዚያ ስለነበረ ያውቀዋል ያን ቦታ ያን ክብር ያውቀዋል ያን ግሎሪ ያውቀዋል ያን የከበረ የማዕረግ ታላቅ ስፍራ ያውቀዋል ስለዚህ ከዚያ ስፍራ ሊያወርድ ሊስበል በብዙ ሞከረ አትሰጡ ወገኖች ስለዚህ አይኖቻችሁ ማን ላይ ኢየሱስ ላይ ችግሩ ተው ባህሩ እርሳ ጥያቄህን ተው ግን አይኖች ኢየሱስ ላይ ፎከስ ያድርጉ ክብር ለጌታ ይሁን ከኢየሱስ ክርስቶስ ጋር ሃሌሉያ ከኢየሱስ ክርስቶስ ጋር connect with Jesus ክብር ለጌታ ይሁን እዚህ ጋር ስልክ አለ ይሄ ምንድነው ቻርጀር ነው ስልክ አውርታችሁ ባትሪው ነው ምን ይሆናል ይደክማል ምን ታረጋላችሁ ኮኔክት አረጋላችሁ ያን ምን ይሆናል connect with Jesus
ህይወት ደክሞዋል ባትሪ የሞተ ነው ያለው connect with jesus ሮጠ አውርተ አገልግለ ደክሞዋል connect with jesus እንደገና recharge ትሆናለህ እንደገና ትሞላለህ እንደገና ትታደሳለህ እንደገና ትቀባለህ ክብር ለጌታ ይሁን አረ ክብር ለጌታ ይሁን ኢየሱስ ጌታ ነው connect with jesus ወገኖቼ ኢየሱስ ክርስቶስ ካላችሁ ሁሉ አላችሁ አሜን ኢየሱስ ካለ ሁሉ አለ ጌታ ይመስገን ጌታ ካለ ኢየሱስ ካለ ሁሉ አለ ስለዚህ ነምበር 1 የኛ አጀንዳ ምንድነው ከኢየሱስ ክርስቶስ ጋር መጣበቅ ነው ከኢየሱስ ጋር መገናኘት ነው ክብር ለጌታ ይሁን ክብር ለጌታ ይሁን ነብዩ ኤልሳ በኤልያስ ከኤልያስ ጋር የነበረው አለፈው እንኳን የተማርንለት ከኤልያስ ጋር የነበረው ኤልሳ በታላቅ ቀዋስ ሲያገለግል ቆይቶ ሰላም ጨርሶ ምን ሆነ ሞተ ተቀበረ አይደል ከሱ ቀብር በኋላ ከተቀበረ ከብዙ ጊዜ በኋላ ሌላ ጊዜ ከብዙ አመታት በኋላ አንድ ሰላዊ ሞቶ ሊቀብሩት ይዞ መጡ ወደ መቃብር ግን ሰዓቱ ጋር ሳይፈጽሙ ማን መጣ? የሶሪያ ሰራዊት መጣባቸው ህዝብ ያደረጉ ይሄ አሁን የሞተው ትኩስ አስከሬ መቃብር ላይ ወርውሮ ሰዎቹ ሮጠው መሸሽ ጀመሩ በዚህ ጊዜ ይሄ አዲስ የሞተው ሰውዬ ይሄ ትኩስ ሬሳ ሲወረውሩ ማን ላይ ወርቆ ኖሮ በኤልሳ መቃብር ላይ ወርቆ ስለነበረ የሞተው ትኩስ ሬሳ ከኤልሳ አጥንት ጋር ሲገናኝ ሆነ ተነሳ እሱ ከነሱ ጋር መሮጥ ጀመረ አይገርም በጣም ይገርመኛል ምን አይነት ቅባት ይሆን ይሆን እስከ መቃብር ድረስ የዘለቀ ቅባት ከሞተ ከብዙ ጊዜ በኋላ አጥንቶቹ ውስጥ ሁሉ ያለ ቅባት ክብር ለጌታ ይሁንላችሁ ይሄ ኤግዛምፕል ህይወት ሞቶ እንኳን ቢሆን ታስቢ እና ንግዜ ስልኩ ታስተሳተረው ስትቆር ምን ይሆናል ይሞታል ዴድ ዜሮ ይሆናል ሻዳውን ያረጋል በቃ ሞት ማለት ነው እና ያው የሞተውን ስልክ ኮኔክት አደረጋችሁ ምን ይሆናል በህይወት ሞተሃል